ልጄ ዩስቲና ተስፋ ትባላለች የመጀመሪያ ልጄ ነች እዚህ የመጣችው ቲያትር ልትሰለጥን ነው እኔ ከብዙ አመታት በፊት እዚህ ቲያትር ቤት ሰራ ነበር በዛ ሰዓትም ብዙ ስልጣናዎች ነበሩ አሁን ምን ያያችሁ ትልልቅ ልምጻውያን ከነሱ ባለው ይታዩ ንራሄል እነ አሰግድ ሸቱ እነ ጃኪ ጎሳይ ብዙዎቹ እነ ብዙ ትልልቅ ሙዚቀኞችን ጨምሮ ያፈራ ቤት ነው በእንደዚህ አይነት በክረምት ስልጣናዎች ታለንታቸውን ልጆች ተሰጧቸውን ያወጡ እዚህ ደረሱበት ቤት ነው በጣም ትልቅ ቤት ነው መስራት ያለብን ልጆች ላይ ነው ብዙ ነገሮችን ምን ፈልጋቸውን ነገሮች ለማፍራት ምናስበው ነገር ላይ ለመድረስ ልጆች ላይ ነው መስራት ያለብን ወንዱ ልጄ በዘመናዊ ዳንስ ነው የገባው ሴቷ ደግሞ በባህላዊ ውዝዋዜ ነው ተሰለጥን የነበረው ልጆቼ መድረክ ላይ ባየውበት ጊዜ በጣም ደስ ያለኝ በአጋጣሚ ነበር የገቡት ሁለቱም ተዋናይ ናቸው እና ስለዛ ነው ስልጣን ያወሰዱት ሁለት ወር ነው ያወሰዱት ዛሬ በመመረቃቸው በጣም ደስ ብሎኛል የዛሬ ስንት 15 አመት ምናምን ወክማ ሰራ ነበር ድምጽ ማለት ነው እና በዚህ ውስጥ እንድታድግ ነው ፍላጎቴ ፍላጎቷን ስላየኋት ሌላ ቦታ ከመጥቴጂ እዚ ወስድሽ በጣም ለውጥ አለው ከኔ ጋር የነበሩት ብዙ ደረጃ የደረሱ ልጆች አሉ ብዬ ነው ያመጣዋትና ባየሁት በጣም ደስተኛ ነኝ የሁለት ወርሽተና በጣም አሪፍ ነበር ማለት ነው አሁን እዚ መጀመሪያ ስመጣ ያን ያህል እኔ ለቲያትር እውቀቱ ብዙም አልነበረኝም ከቤዚክ የሆኑ ነገሮች ነው እዚህ አይተን የመጣ ነው እና አሁን ያለን ነው ብዙ በጣም ድፍረት የመጀመሪያው ነገር ድፍረት እዚህ ካሜራ ፊትም ህዝብ ፊት ቆሞ የማውራት ትልቁን ድፍረት እዚህ አግኝተናል ሁላችንም ቢሆን ማለት ነው እዚህ አጠን ስልጠናው እንግዲህ እዚህ ቲያትር ቤት ብዙ አይነት ስልጠና ነው የሚካሄደው የቲያትር ስልጠና የሙዚቃ ስልጠና የሙዚቃ መሳሪያ የባህላዊ ውዝዋዜ እና ደግሞ የዳንስ የዘመናዊ ዳንስ ስልጠናዎች ይካሄዳሉ እኛ ከዛ ውስጥ የሙዚቃ መሳሪያ ተጫዋቾች ነን እና ሁለት ወር ስልጠናው አሪፍ ነበር በቂ ጊዜ ነበር በቂ መሳሪያዎች ነበሩ እና ደግሞ ጎበዝ አስተማሪዎች ነበሩ ከ500 ያላነሱ ልጆች ነበር ያው እንደ ተቋም የተቀበልናቸው ለስልጠና ለዚህ ክረምት በአምስት ዘርፍ በስል በባህላዊ ሙዚቃ በዘመናዊ ዳንስ በሙዚቃ በመሳሪያ ተጫዋችነት በድምጻይነት ማለት ነው እነዚህ ይዘን ነበር ወደ ስልጠና የጀመርነው ያው በሂደት በጣም አንድ ረጅም በጣም ጻናትም ከአምስት አመት በታች ሁሉ መተውብን ነበርና ያው መመለስ አልነበረብንም በወቅቱ እያልናቸው ያው ልጆች ትንሽ በባህሪያቸው የመሰልቸት ባህሪ ያላቸውና ያው በሳምንት 3 ቀን ነው ትሬኒንግ እየተጠናቸው የነበረው ሆኖም ግን ፋይናል አድርገው ዛሬ እንደምርቃት የደረሱት 250 ናቸው ስለዚህ እነዚህ ልጆች ለኛ ከበቂ በላይ ናቸው። ሁለት ወር ስልጠናችን እጅግ በጣም ውጤታማ ነው። በስዕል፣ በቲያትር፣ በዘመናዊ ሙዚቃ፣ በባህላዊ ሙዚቃ እንዲሁም ደግሞ በዘመናዊና በባህላዊ ውዝዋዜ እንዲሁም ደግሞ በሙዚቃ መሳሪያዎች የተሰጠ ስልጠና ነው። በየአመቱ ነው የምንሰጠው ዘንድሮ ግን ቁጥሩ በጣም ከፍ ብሎ 250 ያክል አስመርቀናል ከ250ው እንዳያችሁት በሁሉም ዘርፍ በሰለጠኑበት 100% ስራቸውን አቀርበዋል ሐምሌ ይመስለኛል የጀመረው ስልጠና ነው እዚህ በእንግድነት የተጋበዝኩትና በዚህ ደረጃ አልጠበቅኩም ሁለት ወር ነው የሰለጠኑት የተባለውና በተለያዩ ሙያዎች በቲያትርም በሙዚቃውም እንደዚህ ስልጠና ወስደዋል ከጠበቅኩ በላይ ነው የሆነው እውነት ለመናገር አንደኛ ሁለት ወር በጣም ብዙ አይደለም ለቲያትርም ለሙዚቃም ለምንም ስልጠና በጣም ብዙ አይደለም ሁለት ወር ደግሞ ጥንቅቅ አድርገው ሁለት ወር ላትጠቀመው ልትችላለህ አንዳንዴ በተለያዩ ምክንያቶች እንደዚህ ወጣ ገባው ሊኖር ይችላል ልጆቹ የተጠቀሙት ምንድነው አሰልጣኞቻቸው ይሄ በጣም ተጨማሪ ሰዓቶችንም ወስደው በደንብ ይዘዋቸው ነው ከነ ዲሲፕሊኑ ነው ያሰለጠኗቸውና አሁን ዝም ብሎ የጠበብ ጉዳይ ብቻ አይደለም ይሄ ራስን የመግዛት ራስን በደንብ የመምራት ጭምር ስርዓት የመያዝ እነዚህ ነገሮችንና ክህሎታቸውንም እንዲያወጡ ጭምር እርተዋቸዋልና በጣም የሚገርም ነው በጣም ነው ደስ ያለኝ ያውንስ በጣም የመጀመሪያ ልጄ ነው በጣም አይናፋር ነበር
አሁን ግጥም ሳይቀር ምናምን ሳይው በጣም ደስ አለኝ በሁለት ወር ውስጥ እንደተለወጠ ከዛ በላይ ቢሰለጥም ምን ያህል እንትን እንደሚል በቃ ሳይው በጣም ደስ ብሎኛል የዛሬው አቀም ማለት ከብዙ ፈተናዎች ምናምን በኋላ እዚህ መድረክ ላይ ከዚህ ሁሉ ህዝብ ፊት ያቀርብንባት ቀነች እናትና አባቴ ለፍተው እኔና ሷን ስላስተባሩን ያው የእናትና የአባቴ የልፋት ውጤት ባያችሁ ነገሮች በጣም ደስተኛ ነኝ በጣም ባጭር ጊዜ ውስጥ ይሄ ነገር መፈጠሩ በጣም ትልቅ አቅም ነው ብያስባለሁ እኔ አልለቀስኩም በጣም ውስጤ ደስ አለው ፈጣሪ ደግሞ መጨረሻውን ያሳመረው ነው የሚባለው ደስ ነው ያለኝ በጣም ደስተኛ ነኝ የዛፉ ላይ ቅጠል ደርቆ ከረገፈ ንቦች ከጠፋቸው ኮብለው ከጠፉ ወንዞች ከናካቸው አልፈው ከለጠፉ ሰው ማለት ምንድን ነው ወላጆች ራሳቸው ሰልጣኝ ነበሩ ወላጆች ልጆቻቸውን ይዘው መጣው ግማሽ ቀን እዚህ ነበር የሚውሉት ፋይዳውን ስትመለከተው አንደኛ የኪነ ጥበብ ስልጠናዎቹ በሙሉ ከስነ ምግባር ጋር የተያዙ ናቸው ሁለተኛ በኪነ ጥበብ ስራዎቻቸው ውስጥ የሚሰጡ ስልጠናዎች በሙሉ ይዘታቸው ኮንቴንታቸው ይዘታቸው ሀገራዊ ፋይዳ ባላቸው እሴቶቻችን ላይ የተመሰረቱ ይዘቶችን ነው የሚሰለጥኑት በስዕልም በሙዚቃም በቲያትርም የሰለጠኑት የሰሩትም እንዳየው ያቀረቡትም አሁን ቲያትር ላይ ሀገር ማለት ሰው ነው የሚለውን እንዴት አድርገው እንዳቀረቡት አይታልና ስለ ሀገራቸው ስለ ህዝባቸው ስለ ባህላቸው ስለ መልካም እሴቶቻቸው ነው የተማሩት ሀገሩን በልቡ ጠቅልሎ ይዞራል በየደረሰበት ሀገሩን ይዘራል በሰው ሀገር መሬት የሱ ሀገር አይበቅልም ቢበቅልም አይወስደው አገር ላይ ያለነው አገሩን የሚያጭደው አገር ማለት ሰው ነው ሰው ነው አገር አንቺ ነሽ ሰው ነው ሰው ነው ሰው ነው አገር አንቺ ነሽ አንተ ነህ ምሶሶና አገር ሌላም እድል እንደተመቻቸላችሁ ያው ሰምቻለሁ በጣም ደስ ብሎኛል ትንሿ ልጄ ደግሞ ብዙ እድል አግኝታለች እዚህ በመምጣቷ ብዙ እድል አግኝታለች በጣም ደስ ብሎኛል ቅዳሜና እሁድ በዚሁ እንደሚቀጥሉ ተገልጾልኛል እና ቅዳሜና እሁድ እያመጣሁኝ ልጆቼ እዚሁ እንዲሰለጥኑ እንትን እላለሁ የራሴን አስተዋጽኦ አድርጋለሁ ማለት ነው እኛ በጣም ፍላጎት ነበረን ሙዚቃ መሳሪያ የመጫወት ፍላጎት ነበረና ሰለቸ እንደከመን ሳይሉ ለዚህ አድርሰውናል እነሱ ኢቭን እነሱ ሳይመቻቸው እንኳን ለእኛ ጊዜ እየሰጡ ክፍት ድል ያመቻችሉን ነበርና በጣም ነበር የሚያሰው ህፃናትን ስብዕናቸውን መገንባት ከፈለግን እያንዳንዷን ደቂቃ ተጠቅመን ያለንን ጊዜ የተሰጠንን ኃላፊነት እጃችን ላይ ያሉ ሀብቶችን ተጠቅመን ህፃናት ግንባታ ላይ ስብዕና ግንባታ ላይ ከሰራን አንድም ቀን ዋጋ እንዳለው ዛሬ አይቻለሁ የዚህ የሴቶች የሙዚቃ የዘመናዊ ሙዚቃ ባንድ ለማቋቋም የሚያደርጉት ነገር እኔ እነሱ ልጆች በደንብ መያዝ የሚያስፈልግ ይመስለኛል ሀገራችን ውስጥ ብዙ የለም እንደዚህ አይነት ነገርና በጣም ተደራጀ መንገድ በእውቀት ነው የሚጫወቱት እና ዘና ብለው ነው የሚጫወቱት እኔ በጣም ከፍ ብሎ ያገኘሁት እንደውም እሱ ስራ ነው እና እነዚህ ልጆች በደንብ መያዝ አሁን ስልጠና ሰጥቶ መበተን ብቻ አይደለም ማደራጀት ያስፈልጋል በየጊዜው እየመጡ ያንን ነገር ፕራክቲስ እንዲያደርጉ መገፋፋትም ያስፈልጋልና ለዛ ደግሞ ቢሮ ዝግጁ ነው ብዬ ነው ማስበው እነዚህ ልጆች በመጀመሪያ የቲያትር ቤታችን ቀጥሎ የከተማችን ቀጥሎ የሀገራችን መለያ እንዲሆኑ አደይ የሴቶች ባንድ ብያቸዋለሁ አደይ አበባ ለዩ መስቢያላ የምትና ፈክ ላይ ማራኪና ተደነኩት ነገር ደግሞ እንዳየው የሴቶች ባንድ
በሁለት ወር ስልጠና ተመርቷል አግኝተናል በኋላም ያው ስም እንዲሰጥ ለኔ የክፍል ስራ ተሰጠኝ ነበር አንደኛ ለምረቃ ያቀረቡት ባንዱ ያቀረበው ሙዚቃ አደይ ነው ሁለተኛ አሁን አደይ የፈነዳበት የአደይ ጊዜ ነው መስከረም የአደይ አበባ ጊዜ ነው ሁለት ሶስተኛው ደግሞ አደይ ብቸኛ የኢትዮጵያ አበባ ነች አራተኛው አደይ በሴት ነው የሚመሰለው ስለዚህ እነዚህ ልጆች አደይ እንዲባሉ ፈለኩኝ አደይ የሚል ስያሜ ሰጥቻቸዋለሁ አምስተኛውና ወደ ስራ ደግሞ ሳመጣቸው የኛ የአዲስ አበባ ከተማ የቱሪዝም ብራንድ ሎጎአችን የአደይ አበባ የያዘ ነው የአደይ አበባ የያዘ ነው ስለዚህ እነዚህ ልጆች ይሄ ባንድ የከተማችንን የቱሪዝም ስራ በማስተዋወቅ የቱሪዝም አምባሳደሮቻችንም ሆነው እንዲያገለግሉ በማለት አደይ ብለን ሰይመናቸዋል ጎን ለጎን ደግሞ ይሄ ባንድ የቱሪዝም ባንዳችን የቱሪዝም አምባሳደራችን ነው ማለት ነው ያ በጣም ደስ ብሎናል ሁላችንም አልጠበቅንም ነበር ይህን ስም በጣም ደስ ብሎናል ያው ዶክተርን አንድ ቃል ለማስገባት ፈልጌ ያው ተሳክቶልኛል ብዬ አምናለሁ ለኔም አንድ ትልቅ ታሪክ ነው ብዬ ነው ምክንያቱም በከተማችን ደረጃ በሴቶች የተደራጀ ባንድ ለመጥራት ይከብዳል የለም ማለት እንችላለን በደፈነው ማለት ነው እነዚህ ልጆች እንደመጀመሪያ ዙር ከምንም ተነስተው ነው ዛሬ ሙዚቀኛ ሆኖ ቀድም ያገኛቸው ማለት ነው እነዚህ ልጆች አሁን እንደ ሌላው ጊዜ ለቀቅ አድርገን አንተዋቸው ያው ዶክተርም እንግዲህ የተቋሙ አምባሳደር ድረስ ከማድረግ ሰየመው አደይ ብሎ ስም ወጥቶላቸዋልና ለኛ ትልቅ በጣም ትልቅ ግባት ነው በሳቸው ይሄን ነገር መናገራቸው እንኳን በህፃናት ደረጃ አይደለም በአዋቂዎችም ደረጃ በጣም ብዙ ተሳታፊዎች ያሉበትን ነገር አቀናጅቶ የመስራት ጉዳይ በጣም አስቸጋሪ ነው። እነዚህ ልጆች ገና ህፃናት ናቸው እና ማት በጣም ብዙ ናቸው ደግሞ መድረክ ላይ ባንድ የሚወጡት። ያንን በአንድ መስመር እንዲፈሱ የማድረግ የማቀናጀት ጉዳይ እና ጠለቅ ያለ መልእክት ያለው ስራ ይዞ የመቅረብ ነገሩን በጣም አስገርሞኛል። ከባድ ነው። እኔ በዝግጅቱም ላይ ስላለው ነው በቲያትር ዝግጅት አቀዋለሁ የቡድን ስራ ምን ያህል አስቸጋሪ እንደሆነ አቀዋለሁ። አሰልጥኖ መበተኑ ደግሞ ትንሽ የሆነ ነገር ወጥረ ይዘን መመልቀቅ ነው የሚሆነው እሱ አይደለም። ቀጣይ እነዚህ ልጆች ወደ ቲያትር ቤት እንዲመጡ ቲያትሮች እንዲያዩ ምን የማድረግ ነገሮችም በየትምህርት ቤቶቻቸው ትንንሽ ክበባትን የማቋቋምና ወይ ደግሞ የተቋቋመን ካለ እዛ ውስጥ እንዲሳተፉ የማድረግ ጎን ለጎን ከትምህርታቸው ጎን ለጎን ሳይዘናጉ ይህ ነገር እንዲሰሩ ማድረግ ያስፈልጋል ብዬ አስባለሁ። እርስ በእርስ በመረዳዳት በመቻቻልና ከዚህ በኋላ አሪፍ ስራዎችን በመስራት ወደፊት እንቀጥላለን ከአደይ ጋር ማለት ነው። እንግዲህ ወደፊትም ሀገራችንን ከቻልን ለማስጠራት ቲያትር ቤታችንም ለማስጠራት ከዚህ በኋላ ጠንክረን እንሰራለን እና እንለያይ። ወላጆች ልጆቻቸውን ይዘው መጥተው ቁጭ ነው የሚሉት። በጣም ወላጆች ቅድም ሲመሰገኑ ሰምተዋል። በጣም ኢቨን ሽልማትም ሰጥተዋቸዋል እና ለእነሱም ጀስት እንደ ጂም ለማዘጋጀት አስበናል። እነሱም ትሬነር አሰልጣኝ ተመድቦላቸው በእድሜያቸው ልክ የሚሆን በሚፈልጉት የባህላዊ ውዝዋዜ፣ የዘመናዊ ዳንስ፣ ቲያትርም የሚፈልጋል ቲያትር። ምክንያቱም ከሁለት ሰዓት እስከ 3 ሰዓት ያላነሰ ወላጅ ይቀመጣል መጥቶ እዚህ ቢሮ ላይ ማለት ነው ቁጭ ከሚል። በቅርቡ ላይብረሪያችንን በዚህ በጀርባው አለ ላይብረሪም ይገነባልናል አልቋል። እዛ ላይም ላይብረሪ ተመጻፎች አዘጋጅተን ወላጆች በሚመጡበት ሰዓት እነዛን ነገሮች እንዲያሳልፉ ያው እንደኛ ዝግጅት አድርገናል።